ምርጫ ይካሄድ ነበረ በህገ መንግስቱ። ግን ዘንድሮ በወረርሽኝ ምክንያት የዓለም አስከፊ ወረርሽኝ ስለሆነ ምርጫ ተራዝመዋል በምርጫ ቦርድ። እንደኔ አግባብነት ያለው ነው። መጀመሪያ መዳን ያለበት ህዝብ ነው። ህዝብ ከዳነ በኋላ ህዝብ ከተረፈ በኋላ ነው ምርጫ የሚካሄድ። ህዝብ ከሌለ ማን ይመርጣል? ስለዚህ መራዘሙ አግባብነትና ወቅታዊ ነው። አግባብነት ያለው ነው። የሀገራዊ ጉዳይ ብቻ ሳይሆን ዓለም አቀፋዊ ጉዳይ ስለሆነ መራዘሙ አግባብነትና ትክክለኛነት ያለው ነው። ምድር ላይ ሁለት አይነት ስርዓት አለ በያላም ስርዓቱ አንድ መሆን አለበት ይያምናል። ይሄን ምልበት ምክንያት ምንድነው? በጀጅን አስመክቶ አዲስ አበባ ላይ ተበልቷል። ስለዚህ ሌላው ቦታ ላይ እንደዚህ መደረጉ አግባብነት የለው። ግን አሁን አይከፈልም ሚል አይለም እኔ የሰማሁት ኢንፎርሜሽን በአማራ ክልል ገዘብና ኢኮኖሚ ትብብር ቢሮም ያየሁት በደረገጹ ያየሁት ምንድነው ለኔክስት ይር በጀት ለ2013 በጀት ይከፈላል ነው ሚል። ግን በሰራተኛው ላይ ተጽዕኖ ያሳድራል። የሥራ ሞራል የሚባል ነገር የለም እንደኔ አይኖርም። አሁን በሶሻል ሚዲያ ያየሁት ምንድነው ግንቦት 16 ጀምሮ ማንኛውም የመንግስት ሰራተኛ ከቤቱ ቁጭ ብሎ እንዲውል ሰላማዊ ሰልፍ ማድረግ ስለማይቻል ወጡ ትንሽ አስቸጋሪ ስለሆነ በቤቱ ቁጭ ብሎ እንዲውል ሰው ደግሞ ሰራተኛው ደግሞ ስለባሰው ከንሮ ውድነቱ ጋር ስለባሰው ከቤቱ ቁጭ ብሎ ዋለ ማለት መንግስት ከፍተኛ የሆነ የኢኮኖሚ ውድቀት ያጋጥማል። ከፍተኛ የሆነ ሰው ደግሞ ተግባራዊ ያደርገዋል በርግጠኝነት ማለት ምክንያቱም አሁን ይሄ ደግሞ ይሄ እኩል ስራ ለኩል ክፍያ ነው የተባለ እንጂ ጭማሪ ደሞዝ አይደለም። ደግሞ የሚሰጡት መግለጫዎችም ደግሞ አግባብነት የለ ትክክል አይደሉም። ለምንድነው ትክክል ያልሆኑት? ጭማሪ ተብሎ ነው የሚባል። ከዛ በኋላ ነጋዴው ምን ያደርጋል? ነገሮችን ሁሉ ኮስቶችን ሃይ ያደረገ ጭማሪ ተጨምሯል ስለተባለ ኢቭን ከዶርም ክራይ ጀምሮ 300 ብር ነበር ሰሞኑን አሁን 350 ብር ዶርም ገብቷል። እኔ አሁን 3500 ብር ነው ቤት ያለው። ግን አዝማሚዋን ሲያስልክ እየደወለች ሁሌ ውላችን ያንድ አመት ነው ግን ሳያት ጨምር አይነት ምትለኝ ይመስለኛል። እና ለሰራተኛው ትልቅ የሆነ ተጽዕኖ ያሳድራል። ይሄ የተባለው ደግሞ ፌር የሆነ ስራ ይሰራ ከተባለ እንደምን ተብሎ ተጣቦ እኔ አሁን ለኮሮና ተብሎ በዚህ ወረርሽኝ ለኮቪድ-19 ተብሎ በጀቱ ዙሯል ያ አልቀበለው። ምክንያቱም የተለያዩ ከግለሰብ ጀምሮ ትልልቅ ድርጅቶች መንግስትም ጨምሮ ኮሮናን ሳፖርት እያደረጉ ስለሆነ ይሄ እንትን የተሰጠው ሪዝን ሪዝነብል አይደለም ባይ